የድሬዳዋ አስተዳደር ነዋሪዎች በትላንትናው ዕለት በድሬዳዋ ስቴዲየም የመከላከያ ሰራዊቱን የሚደግፍ ሰላማዊ ሰልፍ አካሂደዋል። ናገራቸው የሰልፉ ተሳታፊዎች ያላግባብ ጥቃት ተፈጽሞበታል ያሉት የመከላከያ ሰራዊቱ ፍትህ ያሻዋል ብለዋል። ሰልፈን መሐመድ ይባላል። የመጣሁት ከቦረን ቀበሌ ነው። እዚህ የተገኘሁት ድል ፍትህ ለሰር መከላከያ ሰራዊታችን በሚል ነው። ሙሉ ኢትዮጵያን ሙሉ የድሬዳዋ ህዝብ ኦሮሞ፣ ሶማሌ፣ አማራ፣ ትግሬ፣ ጉራጌ ሳንል ሁላችንም እዚህ ጋር የቆም ነው ለመከላከያ ሰራዊታችን ነው። ፍትህ ለመከላከያ ሰራዊታችን፣ ድልም ፍትህም ሰላም ሁሉም ነገር ለመከላከያ ሰራዊታችን በሚል እንትነው እዚህ ወጥቼ የተገኘው። እኔ ስሜ ሀሰን በሽር ይባላል እና በሰሜን እዝ ላይ የሰራው ግፍ በራሱ ወታደር ላይ ያደረገው በደልና ከዛ ለ7 አመት ሙሉ ያደረሰብን ግፍ ዘረፋ በዚህ ላይ ይብቃው ብሎ ብዬ ለሰራዊቱ ድጋፍ ነው የወጣው። የድሬዳዋ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ቡህ ህዋት እስካሁን ድረስ በየአካባቢው ሲከሰቱ የነበሩ ግጭቶች አቀጣጣይ ነበር ሲሉ ከሰውታል። መከተል ከንቲባው አከለውም ህብረተሰቡ አካባቢውን በንቃት እንዲጠብቅና በደም ልገሳና የገንዘብ ማሰባሰብ ምራ ግብሮች ላይ በንቃት እንዲሳተፍ ጥሪ አቅርበዋል። ከሰልፉ አንድ ቀን ቀደም ብሎ 500 ሰዎች ደም ይለግሱበታል ተብሎ የታቀደ የደም ልገሳ ምራ ግብር በመድር ባቡር አደባባይ ተዘጋጅቶ ነበር። ኗሪነቷ በአዲስ አበባ የሆነችው ሞዴል ፈቲያ ማህመድ ለመከላከያ ሰራዊቱ ደሟን በመስጠቷ ኩራት እንደሚሰማት ነው የተናገረችው። አሬ እንግዲህ ህይወቱን ለሰጠ የመከላከያ ሰራታችን እኔም ደግሞ ደም ይለሰጥ ነው የተገኘው። ሬድዋይ ሆልድርኩባት አገርና በዛሬ ቀን እዚህ በአጋጣሚ ተገኝቼ ደሜን ለመከላከያ ሰራዊት መስጠቴ እጅግ በጣም ደስተኛ ነኝ። በስፍራው ተገኝተው ደም ከለገሱት መካከል ምክትል ከንቲባና የድግሪ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ከድር ጆሃር ለመከላከያ ሰራዊቱ ህይወታችንን መስጠት ባንችል እንኳን ደማችንን እንለግሳለን ብለዋል። ዛሬ ለት ደግሞ በመድር ባቡር ላይ እየተካሄደ ያለው የደም ልገሳ ወንድሞቻችን ወይም ወገኖቻችን የመከላከያ ሰራዊት አንዳንዳችን የሆነው እዚህ የጁንታ ቡድን በተለይ እዚህ የህወሓት ወይም የኦነግ አባላቶች እያደረጉ ያሉት የዘር ጭፍጨፋ በማውገዝ እንዲሁም የመከላከያ ሰራዊታችን ላይ የአካል ጉዳት በህይወት ንብረት በማድረሳቸው ማንም ደግሞ የማያውቀውን የመከላከያ ሰራዊት በራሳችን ወገን ስንደፈርም ጥሩ አይደለም። ወገን ማለትም ይከብዳል። በዚህ ሰዓት ላይ ወገን ይህንን ነገር ማንም አያደርግም እና የዚህ የመከላከያ ሰራዊት ላይ እኛ ህይወታችንን መስጠት ባንችል እንኳን ዛሬ ደማችን ከእነሱ ለግስ በሚል መልኩ ነው ከእነሱ እስከ መጨረሻው አስተዳደሩ በሚያስፈልገው መልኩ እነሱ ጋር መቆም አለብን የሚል ነገር ነው። በቀጣይም ተከታታይ የደም ልገሳና የገንዘብ ማሰባሰብ ምራ ግብሮች እንደሚኖሩ ነው ምክትል ከንቲባው በወቅቱ ያስታወቁት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።